ሄሎ፣ ሰላም ጤና ይስጥልኝ። የሸራሪት ኔት ቤተሰቦች እንዴት ናቸው? በዚህ ቪዲዮ ይህንን ትንሽ የሚኒ ፕሮጀክት ምን ምን ፊቸሮች እንዳሉት ዴሞንስትሬት አደርጋለሁ። ይህ ክረድ ኦፕሬሽን የሚሰራ ፕሮጀክት ነው። ስለዚህ እንደዚህ አይነት ፕሮጀክት መስራት የምትፈልጉ ከሆነ ከመጀመሪያው ጀምራችሁ በስሎው ፔስ ሪከርድ ስላደረግኩት ዩቲዩብ ቻናሉ ላይ ስላለ እሱን ገብቶ ማየት ይቻላል። በትክክል መረዳት ይቻላል ማለት ነው። ስለዚህ የመጨረሻውንና ምን ምን ፊቸሮች እንዳሉት አሁን እንትን አደርጋለሁ ማለት ነው። ሶ እዚህ ጋር ኢትዮጵያ ሪጅን ማኔጅመንት ሲስተም ይላል። አስቂኝ ታይትል ነው በእርግጥ ግን ጀስት ለማስተማሪያነት ፐርፐዝ ብቻ ስለሆነ ምንም ችግር የለውም። ሶ እዚህ ጋር ይሄ ሆም ፔጁ ነው። ኦፕሬሽን ኦን ሪጅን ይላል። እዚህ ጋር ዲቴል ይላል። ዲቴል ፔጅ እንደዚህ ከፍተው ያው ከላይ ካርታው አለ፣ ከስር ደግሞ እንደዚህ እንትን ፍላግ አለው። ከዛ ደግሞ ይሄኛው ከዳታ ቤዝ የተቀዳ መረጃ ነው። ጎ ባክ ሆም ላለውኝ ልክ እንደዚህ ለምሳሌ ዲቴል የአዲስ አበባ ይኸው የየ ሁሉም ክልል እንደዚህ እንትን አለው ማለት ነው። ልክ እንደዚህ ኤስኤንኤንፒአር ሰምቲንግ ላይክ ዛት ራይት፣ የሁሉም ክልሎች መረጃ። አፕዴት ማድረግ የሚያስፈልግ ቢሆን ለምሳሌ አሁን አፋር የሚለውን እንደዚህ አፋር ለምሳሌ የሆነ አራር እንደዚህ አስገብቼ ሴቭ ባደርገው ዩሲ አፋር የሚለው መረጃ ተቀይሯል ማለት ነው። አፕዴት ሆኗል። የምንፈልገውን መረጃ መቀያየር እንችላለን ማለት ነው። ሶ ሴቭ ስለው ተመልሼ ወደ ነበረበት እሰራለሁ። ሁሉም አፕዴትም ይሰራል። ዲሊትም ማድረግ ይቻላል። ለምሳሌ አድ ሪጅን ብዬ እዚህ ጋር የሪጅኑ ስም አይዶን ነው 89 የሪጅኑ ስም ማን ይሁን ጨርቦሌ የሚባል ክልል። ከዛም በኋላ የህዝቦቹ ብዛት እንደዚህ፣ ኤሪያ ኢን ስኩዌር ኪሎ ሜትር እንደዚህ 777 ሰምቲንግ ላይክ ዛት፣ ካፒታል ሲቲውም እንደዛው ጨርቦሌ የሚባል ክልል ነው አሉ። እዚህ ጋር ፍላጉ ይሄ ይሁን ጀስት። እሺ ኢሜይሉ ደግሞ እንደዚህ በቃ ሲኤች አት ch ዳት ካም የሚል እንትን ያለው ተመልሶ ይሄኛው እንደዚህ። ከዛ ኔም ኦፍ ዚስ ሪጅን ስሙ ማን ይሁን ኔም ኦፍ ዚስ ሪጅን ዋት እዚህ ጋር እንደዚህ ፕሊስ ፊል ዩ አር ኤል ኦኬ ኦኬ ዶት ካም። እዚህ ጋር እንትኑን ተሳስቼ ነው፣ ኔም ሳይሆን እንትን ነበር መባል ያለበት። እዛ ዩአንቱን ያስተሳትኩት ሶ እንትን ማድረግ ይችላል ማለት ነው። እዚህ ጋር ያየነው እንደሆነ ይሄው ክልል 89 ጨርቦሌ የሚባል ክልል ያው ራንደም ክልል ማለት ነው አለ ማለት ነው። ዲቴል ፔጁን ያየነው እንደሆነ ይሄ ዲቴል ፔጅ ጨርቦሌ ዘ ሪጅን ኦፍ 89ኛ ክልል ነው። ሪጅን ኢትዮጵያ ኢትስ ካፒታል ሲቲ ኢዝ ጨርቦሌ። ዴር አር 9 ምናምን ፒፕልስ ኢን ደ ኤሪያ ኦፍ ይሄን ያህል ኪሎ ሜትር ዩ ኖ አስ አባውት። ስለኛ ማወቅ ከፈለጉ በዚህ ዌብሳይት ይዩን። ኢፍ ዩ ዋንት ቱ ኮንታክት አስ በዚህ ኢሜል አድሬስ ኦፊሻል አድሬሳችን ነው ምናምን ይላል። ይሄ መረጃ ዳታቤዝ ላይ ስቶር የተደረገ ነው። እንዴት ነው ይሄ የሆነው? እዚህ ፕሮጀክቱ ላይ ሄደን ሞዴልስ ዶት ፒዋይ ፋይል ብንሄድ እነዚህ እንትኖች አሉ ማለት ነው፣ ፊልዶች አሉ። ሪጅናል ኢንፎ የሚል ክላስ አለ። የሪጅናል ኢንፎ የሚል ክላስ አለ በሞዴልስ ዶት ፒዋይ ፋይል ላይ ሆኗል ማለት ነው። ሶ ይሄ እያንዳንዳቸው ይሄ ክላስ ሴ ፓይተን ክላስ ራይት ይሄ ፓይተን ክላስ የዳታቤዝ ቴብል ይሆናል። አክቹዋሊ እያንዳንዱ እነዚህ ደግሞ የክላሱ አትሪቢዩቶች ምን ይሆናሉ? የዳታቤዝ ቴብሉ ኮለመን ይሆናሉ ማለት ነው። እና እያንዳንዱ በምን ኦብጀክት በፈጠርን ጊዜ፣ ኦብጀክት ማለት ክልሎችን የሆነ ሪከርድ በፈጠርን ጊዜ፣ እዚህ ጋር ኦብጀክት ኦፍ ሪጂናል ኢንፎ ኦብጀክት በፈጠርን ጊዜ የዳታቤዝ ሪከርድ እየፈጠርን ነው ማለት ነው። ይሄ የጃንጎ ምን ይባል ኦአርኤም ይባል ኦብጀክት ሪሌሽናል ማፒንግ ይባላል። ኢትስ አሜዚንግ ፊቸር ዋን ኦፍ ደ
በጣም ደስ የሚለው የኦብጀክት ኦሪንትድ ፕሮግራሚንግ ኮንሰፕትም እዚህ ጋር ነው። ዩ ሲ ኦብጀክት ፈጥራለ ዳታቤዝ በራሱ ጊዜ አውቶማቲካሊ ይፈጠራልና በጣም ደስ የሚል ቀላል ደስ የሚል እንትን ያለው ነው ማለት ነው። ስለዚህ ጎ ባክ ሆም ብዬ ዲሊት ፋንክሽናሊቲውን እዚህ ጋር እኔ እንደዛ አርጌ ዲሊት ብዬ እዚህ ጋር አሪዮን ዲሊት ጨርበው ላይ ካንስል ካልኩት ይሄ ወደ ሆም በተን ተመልሶ ይመልሰኛል። ዲሊት ብዬ አሪዮ እርግጠኛ ነህ ብሎ ዲሊት ካልኩት ይሄው እንደዚህ ጋር እንደሚታየው ዲሊት ሆኗል ማለት ነው። ስለዚህ ሎግ አውት ፋንክሽን ሎግ አውት ሳረግ ይሄው አሁን ሎግ አውት ብያለሁኝ። ከዚህ ጋር ምንድነው ሎጊን እና ሳይን አፕ ብዬ አዲስ እንትን ዩዘር ኔም መፍጠር እችላለሁ ማለት ነው። አዲስ ዩዘር ልክ እንደ ፌስቡክ ትዊተር ምናምን አዲስ አካውንት እንደምንፈጥረው እዛ ጋር ዩዘር ኔም ፓስወርድ ኮንፈርም ፓስወርድ ብለ ሬጂስተር ማድረግ ይቻላል። ከዛም በኋላ ሎጊን ማድረግ ይቻላል። የኛው ደግሞ የሎጊን ፊቸር ነው ዩዘር ኔም እና ፓስወርድ በማድረግ ለምሳሌ እዚህ ጋር አድሚን እዚህ ጋርም አድሚን ብል እዚህ ጋር ሎጊን ከማለቴ በፊት እዚህ ጋር ተመልከቱ አድሪጂን ሎጊን እና ሎግ አውት የሚሉ አማራጮች ናቸው ያሉት። ሎጊን ስል ዩ ሲ እዚህ ጋር ሎግ አውት የሚል ነው ያለው። ያ ማለት እነዚህ ዋንስ ሎጊን ስላደረግኩኝ ሎግ አውት ነው መባል ያለበት። አንድ ሰው ቤታችሁ ከገባ በኋላ እንደገና ግባ ይባል ገብቷል እኮ ኦልሬዲ አይደል? ስለዚህ ውጣ የሚል አማራጭ ነው የሚኖረው ማለት ነው። ስለዚህ እንደዛ ያለው ሰው የእነዚህን መስራት የሚያስችል ነው። ይሄኛው ሆም በተን ነው። ሌላው ይሄ ደግሞ ሌላው አድሚን ውስጥ ገብተን ይሄ ጃንጎ በራሱ ጃንጎ አድሚኒስትሬሽን ሳይት ነው። ይሄ እኔ ምንም ያደረኩት ነገር የለኝም። በራሱ ጊዜ እዛው የተሰጠን ነው። ዩዘርዝ መፍጠር ይቻላል። አዲስ ዩዘር ከፈለግን አድ ዩዘር ብለን ማድረግ ይቻላል የምንፈልገውን። ግሩፕ አለው፣ ግሩፕ የሚል ኮንሰፕት አለው። አድ ግሩፕ ብለን የተለያየ ፐርሚሽኖች በተለያየ ለተለያዩ ዩዘሮች እንትና እንዲህ ማድረግ አለበት እንትና እንደዚህ ማድረግ የለበትም ብለን የተለያየ ምንድነው ግራኑላር ኮንትሮል ለእያንዳንዱ ዩዘር እንድንሰጥ የሚያስችል ነው። የምንፈልገውን ደግሞ የፈለግነውን ኦብጀክት የፈለግነውን ሞዴል እዚህ ጋር ሬጅስተር በማድረግ እንደ አድሚን የሳይት አድሚን ሆነን እዚህ ጋር ራሱ እንትን ማድረግ እንችላለን። ይሄ ሪጂናል ኢንፎስ የሚለው ሞዴል ያ ሞዴል ክላሳችን ያ ማለት ቴብሉ ማለት ነው። ዳታቤዝ ቴብሉ እዚህ ጋር ክልል መጨመር መቀነስ ምናምን እንችላለን ማለት ነው። ይሄንን ዩዘር ኢንተርፌስ ማን ነው የሰጠኝ? ጃንጎ ራሱ ነው ማለት ነው። አንድች ነገር እዚህ ጋር ምንም የሰራሁት ነገር የለም። አዲስ ክልል መጨመር ይችላል፣ መቀነስ ይችላል፣ እንደፈለኩ ማድረግ ይችላል ማለት ነው። ይሄ ዝም ብሎ የተሰጠ በጃንጎ የተሰጠ ስጦታ ነው ማለት ነው። ምክንያቱም ጃንጎ ባትሪ ኢንክሉድድ ነው ፉሊ ፊቸር ነው የሚል ሀሳብ አለና እዛን ማየት ይቻላል። ሶ ይህ እንደዚህ አማራጮች አሉት ማለት ነው። እስኪ ወደ ሆም ልመለስና እሺ። እና እዚህ ርዕሱ እንደሚለው ኢትዮጵያን ሪጅን ማኔጅመንት ሲስተም የሚለው ልክ እንደ ማንኛውም የሆነ ማኔጅመንት ሲስተም፣ ስቱደንት ማኔጅመንት ሲስተም፣ ላይብራሪ ማኔጅመንት ሲስተም፣ ሆስፒታል ማኔጅመንት ሲስተም የሆነ ማኔጅመንት አይደል? ምንድነው የምናደርገው ከተባለ ሶስቱን አማራጮች ምንድነው አራት ነው ክሬት እናደርጋለን፣ አፕዴት እናደርጋለን፣ ሪድ እናደርጋለን፣ ዲሊት እናደርጋለን አይደል? ሌላ ሎጊን፣ ሎግ አውት፣ ፋንክሽናሊቲ፣ ሬጂስተር ማስደረግ የሚያስችል እንደዚህ አይነት በቃ ይሄ ኮመን የሆነ ፓተርን ነው ዌብ አፕሊኬሽን በተመለከተ ማለት ነው። እና አውተንቲኬሽን ሲስተም ያለው ሎጊን ማስደረግ ደግሞ በሶሻል ሚዲያ ለምሳሌ በፌስቡክ በጉንትን በሰርድ ፓርቲ እንትን ማስደረግ ያለው ነው። በእርግጥ ያንን ኢምፕሊመንት አላደረኩበትም፣ ግን እነዚህ ኮመን ናቸው ማለት ነው። ስለዚህ ግን ይሄኔ ኢትዮጵያን ሪጅን ማኔጅመንት እንትኑ ርዕሱ ያስቃል በእርግጥ። አዎ እና እንደዚህ እንዲበዙ ፈልገህ ነው እንዴ የሚያስብላል? አይደለም። እንደውም በተቃራኒው ለምን እንደዚህ መከፋፈሉ ያስጠላኛል። ግን የሚያበሳጫችሁን ነገር እንደውም ብትስቁበት ነው የሚሻለው። እንደዛ የሚል አመለካከት አለኝ እና ለዛ ነው እሺ አፕዴት የሚለውን ፋንክሽናሊቲ አሁን እንትን አድርገዋለሁኝ፣ ፍላጎቹን እቀይራቸዋለሁ። እዚህ ገባና እዚህ ፒክቸርስ የሚል የሁሉንም ክልሎች ባንዲራ እዛ አድርጌያቸዋለሁ። አሁን እንደዛ አድርጌ ሴቭ። ስለዚህ ዩሲ የኢትዮጵያ ባንዲራ ሆኗል ማለት ነው። ሰው ስለዚህ የዚህ የአፋር እንደዚህ የሆነውን ምን አደርጋለሁ? አፕዴት አደርገዋለሁ ማለት ነው።
አፕዴት ቢ ፍላጎቹን ብቻ አፕዴት አደርጋቸዋለሁ። ዊ ዶንት ኒድ እያንዳንዱ የራሱ እንትን። እሺ እነዚህ ፍላጎቹ ናቸው። እዚህ ጋር ገብተን ስለዚህ እዚህ ድሬዳዋ ገብቻው እንደዚህ ባይ ዩሲ የኢትዮጵያ ባንዲራ ነው ያለበት። ክልል አንድም ገብቼ ባየው የኢትዮጵያ ባንዲራ ነው ያለበት። ክልል ሁለትም ገብቼ ባየው የኢትዮጵያ ባንዲራ ነው ያለበት አይደል? ስለዚህ እንደዛ ሆኖ ማለት ነው። አትሊስት በዚህ መንገድ እስኪ አንድ እናርጋቸው። አዎ በል እናመሰግናለን። ይሄንን ከወደዳችሁት ቪዲዮውን ዩቲዩብ ቻናል ላይ ሙሉ ሲሪየስ እንደዛ አለ። ስለዚህ መዘማየት ይችላል። አመሰግናለሁ። መልካም ቀን። ባይ። እሺ እዚህ ጋር ጋምቤላ የሚለውን አሁን ለምሳሌ ተቃርቄ እንደዚህ ባየው ያለው ጋምቤላ ኢዝ ሪጅን 8ኛ ክልል ካፒታል ሲቲ እንደዚህ ጋምቤላ የሚባል ይሄን ያህል ሰዎች አሉ በህዝቡ ይሄን ያህል ስኩዌር ኪሎ ሜትር ነው ምናምን ምናምን ቢሉ እነዚህ ቁጥሮችና ካርታውና እንትኑ ከየት አመጣ ነው? ይሄው እዚህ ጋር እንትኖች አሉ ዊኪፒዲያ ፔጅ ላይ wikipedia.org ላይ እንደዚህ የሚላል እያንዳንዱ መረጃ ከዛ የተወሰደ ነው ማለት ነው። ይሄ ካርታውም እዚህ አለ እንትኑም ፍላጉም እዚህ አለ የህዝቡ ብዛትና ስኩዌር ኪሎ ሜትሩ ከዚህ ጋር የወሰድኩት ነው ማለት ነው። ስለዚህ ይሄ እውነተኛ ነው ወይ? አይ ዶንት ኖ አላቅ። ስለዚህ ይሄ ተቀይሮ ተጨምሮ ተቀንሶ ሊሆን ይችላል። ስለዚህ ይሄን ለፖለቲካ አገልግሎት ማዋል አይቻልም፣ የተከለከለ ነው። ኢትስ ጀስት ለማስተማሪያ ነው፣ ፐርፐስ ብቻ ነው። በዚህ ተጠቅበ የበጀት እንዳታስጨምር እንዳታስቀንስ። ስታፕ እሺ፣ ስታፕ ዱይንግ ዳት። ሶ ለማስተማሪያነት ብቻ ነው ይሄን ለማለት ነው።